Nun Taos Melkamul Nikara Dinachinin Nwak Alibin Adara السلام عليكم ورحمة الله. لب بلهل لب بلشل عزام بوت أكوتر أدمي جمروال كم بتلوت أكوتر قويتاش كنسوال جمبر بتقلك أجلك تنفاش تمنى منوال صحي بوت أكوتر موتش تكروال እናም ወዳጆቼ እምድር ላይ አመታትና ወራት ይቀሩኛል ማለቱን እንተውና ህይወታችንን በሰዓታትና በደቂቃዎች እድሜ እንቁጠር እንዲያ ካላደረግን በቀር ዋጋ የለንም አደራችሁ ማስላቱ ላይ አንሳሳት ቀን በቀን ተተካ ማለት የእድሜያችን መጨመር ሳይሆን መቀነሱን ነው የሚያመለክተው። አላህ ሱብሃነሁ ወተዓላ በራሱ ፍላጎት በእዝነቱ ለሰጠን እድሜ በቅድሚያ የጸጋዎች ሁሉ ምንጭና ባለቤት ለሆነው አላህ ሱብሃነሁ ወተዓላ የላቀ ምስጋና ማቅረብ ይኖርብናል። አልሐምዱሊላህ አላህ የሰጠንን እድሜ በቸልተኝነትና በመዘናጋት ተውጠው አላህ ሱብሃነሁ ወተዓላ ከሚፈቅደውና ከሚወደው መልካም ሥራ ራሳችንን መገደብና ማራቅ የለብንም። ምክንያቱም የተፈጠርንበት መሰረታዊ ዓላማ አላህን ማወቅና እርሱን በትክክል ማምለክ ግዴታን መወጣት ነው። ብዙዎቻችን ግን ይህንን የተፈጠርንበት ዓላማ ወደ ጎን ትተነው በዓለማዊ መደሰቻዎች ብቻ እንተመዳለን። ለምሳሌ ሀብትን በማከማቸት ስልጣንን በማደራጀት ህንጻዎችን በማነጽ ወዘተ በመሳሰሉት ተውጠን እንገኛለን። ይህ ደግሞ መልካም ተግባር አይደለም። በርግጥ እነዚህ ከላይ የመፈጠራችን ዓላማ እንዳልሆኑ የተገለጹ ነገሮች በዚህ ዓለም ላይ ለምናሳልፈው ህይወታችን ህልውናችን አስፈላጊና ጠቃሚ ነገሮች ናቸው። ግን የተፈጠርንለት ዓላማ አይደለም። እኛ ሙስሊሞች እንደመሆናችን መጠን ይህንን ጠንቅቀን ማወቅ አለብን። እያንዳንዱ ሰው የቂያማ ቀን አላህ ፊት ቀርቦ ባሳለፋቸው ሰከንዶች፣ ደቂቃዎች፣ ሰዓታት፣ ቀናት፣ ሳምንታት፣ ወራትና ዓመታት ምን እንደሰራበትና እንዴት እንዳሳለፈው ይጠይቃል። ነብዩ አለይሂ ሰላቱ ወሰለም እንዲህ ብለዋል፣ የቂያማ ቀን ማንኛውም ሰው አራት ነገሮችን ሳይጠይቅ አንድ እርምጃ መራመድ አይችልም። አንደኛ፣ አላህ የሰጠውን የእድሜ ገደብ እንዴት እንደጨረሰው። ሁለተኛ፣ የወጣትነት ጊዜው እንዴት እንዳሳለፈው። ሶስተኛ፣ ገንዘቡን ከየት እንዳመጣውና ምን ላይ እንዳዋለው። አራተኛ፣ አላህ በሰጠው ዕውቀት ምን እንደሰራበት ይጠየቃል። ስለዚህ ይህንን እውነታ አውቀንና ተረድተን አላህ ሱብሃነሁ ወተዓላ የሰጠንን ማንኛውንም ጸጋ አላህ ሱብሃነሁ ወተዓላ በሚፈቅደውና በሚወደው መንገድ ላይ ማዋል ይኖርብናል። ትክክለኛ የአላህ አማኝ ባሪያ ታዛዥ እውነተኛና አላህን ፈሪ የሚል ስም ይሰጠናል። ለሰራነው በጎ ሥራ ሁሉ ተደራራቢ ምንዳ ይከፍለናል። እንደዚሁ አላህ ለከሃዲያን ካዘጋጀው ማናቸውም ቅጣት ከቂያማ ቀን ጭንቀትና እንግልት ፍርሃት ሁሉ ነፃ እንሆናለን። ለዘላለም መውጣት የሌለበትን ጀነት እንገባለን። መከፋት የሌለበትን ሕይወት ደስተኛ ሆነን እንኖራለን። አላህ የጀነት ሰው ይበለን። ከአላህ ትዕዛዝ ውጭ ለበጎ ሥራ ተቃራኒ ሆነን ከተገኘን ደግሞ ከላይ የተገለጸው ጸጋ ሁሉ ወደ ቅጣት ይቀየርና
ለከሃዲያን የተዘጋጀው የቅጣት የሰቃይና የንግልት ዝናብ ሁሉ ሳያባራበኛ ላይ ይዘንባል። አላህ ይጠብቀን። በሌላም ሐዲሳቸው ነብዩ አለይሂ ሰላቱ ወሰለም እንዲህ ብሏል፣ አምስት ነገሮችን ከአምስት ነገሮች በፊት ተጠቀሙባቸው። አንደኛ ህይወትህን ከመሞትህ በፊት፣ ሁለተኛ ጤናህን ከመታመምህ በፊት፣ ሶስተኛ ወጣትነትህን ከማርጀትህ በፊት፣ አራተኛ ሀብትህን ከመደህየትህ በፊት፣ አምስተኛ እረፍትህን ከስራህ በፊት ተጠቀሙባቸው ብለዋል። ስለዚህ ከላይ የተዘረዘሩ አምስት ነገሮችን ነቢዩ ዓለይሂ ሰላቱ ወሰላም ሰርተዋቸው አርአያ ወይም ተምሳሌት ሳይሆኑ እኛን አላዘዙንም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የሚያስተምሩትን ነገር ከመናገራቸው በፊት ራሳቸው ይሰሩታል። በዚህም ምክንያት ያስተማሩት በሙሉ በቤተሰባቸውና ተከታዮቻቸው ዘንድ ያላንዳች ማቅማማትና ችግር ተቀባይነት ያገኝ ነበር። ስለዚህ በእውነት ነቢዩን ዓለይሂ ሰላቱ ወሰላም የምንወድና ወደ አላህ መቅረብን ለእርሱም ብቻ መተናነስን የፈለግን ከሆነ የነቢዩ ዓለይሂ ሰላቱ ወሰላም አካሄድና ፈለግ እግር በእግር እየተከተልን ተግባራዊ ማድረግና እስከ ሕይወት ፍጻሜያችን ድረስ ያሉት የሕይወት እርከኖችን በጥሩ ሁኔታ ማለትም ጀነትን በጉጉት እየፈለግን ጀሃነምን እየፈራን በእነዚህ በሁለቱ መካከል ሆነን ሱናን አጥብቀን ይዘን ከተጓዝን ኢንሻ አላህ አመርቂ ውጤት እናመጣለን። ከሰው ሁሉ በላጭና ጥሩ ሰው እድሜው ረዥም ሆኖ ስራው ያማረለት ነው። ከሰው ሁሉ ክፉ ደግሞ እድሜው ረዥም ስራው የተበላሸበት ሰው ነው ተብሏል። በነጋና በመሸ ቁጥር ከእድሜያችን ላይ እየተቀነሰ ነው። ቀን የእድሜ መቁረጫ እንደ ነጭ ምላጭ ነው፣ ሌሊት ደግሞ እድሜ መቁረጫ ጥቁር ምላጭ ነው ተብሏል። ስለዚህ ጊዜ የአላህ ጸጋ ነው። በመሆኑ ዱንያ ላይ ካልተጠቀምንበት የቅያማ ቀን ቁጭት እንጂ ሌላ ምንም አይኖርም። ለምሳሌ ከላይ የተገለጹ አምስት ነገሮች ሕይወት፣ ጤንነት፣ ወጣትነት፣ ሀብትና እረፍት ናቸው። እነዚህ ሁሉ አላህ ስብሓንሁ ወተዓላ ለሰው ልጆች የሚሰጣቸው ትላልቅ ጸጋዎች ናቸው። ከእነዚህ ውስጥ አንዱ እንኳ በቸልተኝነት ሳንሰራበት ቢያመልጠን ከሞትን በኋላ ወደ ዱንያ ተመልሰን እንስራው ብንል እንደማይቻል አላህ ስብሓንሁ ወተዓላ በቁርአኑ ሲገልጽ እንዲህ ይላል፣ አዑዙ ቢላሂ ሚነሽ ሸይጣን ረጂም حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها عنداتشونم موت بمتابت جيزي انديه هلال جيتاي هوي ودمدر ألم ملسو بتوكوت نقر بقون سرا لسرا أكجلا لهنا يهن كمالت يكلكل እርሷ እርሱ ተናጋሪዋ የሆነች ከንቱ ቃል ናት። ሱረቱል ሙእሚኒን። ይህች አንቀጽ ሞት ጊዜውን ጠብቆ ድንገት በሚመጣበት ሰዓት በጸጸት ወደ አላህ መመለስን በማስታወቅ ያመለጠውን በጎ ሥራ ለመሥራት ወደ ምድረ ዓለም ዳግም መመለስን በመለመን ለሚደረገው የጣዕረ ሞት ትዕይንት ይጀመራል። ታዲያ ለዚህ ከንቱ ምኞት መልሱ ለአንድ ሰው ብቻ ሳይሆን ይህን ከማለት ይከልከል የሚል ነው። እርሷ ከንቱ ቃል ናት በመባል ለሁሉም በአጠቃላይ የተላለፈ መልእክት ነው። ምክንያቱም ይህ የምኞት ቃል ምንም አይነት ትርጉም የለው፣ ነፍሱ ከሥጋው በተለየችበት ሁኔታ ላይ ነውና አንዳች ግምት አይሰጠው። ስለዚህ ማንኛውንም ግለሰብ የማይቀረውና ድንገተኛው ሞት ከመምጣቱና ጣዕረ ሞት ላይ ከመድረሱ በፊት ከፍተኛ የሆነ ጥንቃቄ ማድረግ ይኖርበታል። የአኺራውን ሥራ በምንሠራበት ወቅት ነገ እንደሚሞት ሰው በማሰብ መሆን እንዳለብንና የዱንያውንም ሥራ በምንሠራበት ጊዜ እንዳንሳነፍ ለዘላለም እንደሚኖር ሰው መሥራት እንዳለብን ይመከራል። ይህ ማለት አንድ ሰው ነገ እንደሚሞት ቢነገረው እንኳን
ለመስራት ያቀደውን ስራ መስራት አለበት። አንድ ሰው መቼ እንደሚሞት ባያውቅ እንኳን ለአኺራ ወይም ለቀጣዩ ዓለም በሚሰራው መልካም ስራ ላይ ምንም አይነት ክፍተት ማሳየት የለበትም። እስከ ህይወታችን ፍጻሜ ድረስ የዚህችን ዓለም ስራ መስራታችን ጥቅሙ በህይወት ላሉት ለቤተሰብ አካላትና ለኛም ከሞትን በኋላ እነሱ በተገለገሉበት ቁጥር አጅር ወይም ምንዳ ይኖረናል። የአኺራው ስራ ግን የግላችን ነው። እኛ ብዙውን ጊዜ በአእምሯችን ላይ የሚቀረጸው የሚሞተው የታመመ ሰውና ያረጀ ሰው ብቻ እንደሆነ ነው። ያልታመመና ያላረጀ ሰው የሚሞት አይመስለንም። ይህ በፍጹም የተሳሳተ አስተሳሰብ ነው። የምንሞትበትን ምክንያት ከአላህ በስተቀር በውል የማይታወቅ መሆኑን መረዳት ያስፈልጋል። መታመማቸው ሳይሰማና እርጅና ሳይኖርባቸው በተለያየ ምክንያት የሚሞቱ በርካታ ናቸው። ለምሳሌ በመኪና አደጋ፣ በምግብ ትንታ፣ በተባራሪ ጥይት፣ በጅምላ ጨራሽ መሳሪያ፣ በጦርነት ማታ በተኙበት ሳይነቁ በመቅረት የመሳሰሉትን መጥቀስ እንችላለን። አንዳንዶች ደግሞ በበሽታ ለሞት የተቀጡ ወይም የእድሜ ክልላቸው ዳር ደርሶ ቢሆንም እንኳ ሞትን በመርሳት በከንቱ ምኞት ላይ እያሉ የማይቀረው ሞት መጥቶ ሕይወታቸውን የሚያጡ ሰዎች አሉ። ስለዚህ ለአላህ የመታዘዝ ባህሪያችንን በማጎልበት አላህ የሚጠላውን ማንኛውንም ተግባር በመራቅ በመልካም ስራዎች ላይ ከመቼውም በላይ ተሰማርተን በመስራት በመልካም ስራ ታጅበን ሞትን መጠበቅ ይኖርብናል። አላህ ይወፍቀን። አላህ ዘንድ ከተጻፈው የእድሜያችን ገደብ ትንሽም መቀነስ ወይም መጨመር አይቻልም። ሞት ሲመጣ ልጅ ወልጄ ከሆነ ሳላሳድገው፣ ቀጠሮ ነበረኝና ከቀጠረኝ ሰው ጋር ሳልገናኝ፣ ሚስት አጭቼ ነበር ሳላገባት፣ የቤት ግንባታ ጀምሬ ነበር ሳልጨርሰው፣ እስካሁን ድረስ በተሳሳተና አላህ በማይወደው ጎዳና ላይ ስለነበርኩ አሁን ተውበት አድርጌ ወደ አላህ ልመለስና መልካም ስራዎችን ልስራ የሚባል ጥያቄ ምንም አይነት ቦታ የለው። ዱንያ ላይ ልትኖረው የተፈቀደልህን ጊዜ ያህል ትኖራለህ። የእድሜ ገደብህ አልቆ ተነስ ስትባል ያለ አንዳች ማንገራገር ወደ አኺራ ትሄዳለህ። አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን ይላል? እድሜው ከሚረዝምም አንድም አይረዝምም ከእድሜውም አይጎድልም በመጽሐፍ ውስጥ ያለ ቢሆን እንጂ። አላህ ኻቲማችንን ያሳምርልን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱ ሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።